አመሰግናለሁ። በቅድሚያ ወደ ሀገር ውስጥ ቢዝነስ እናምራ። ከ10 አመት ወዲህ የኢትዮጵያና የቻይና የንግድ ግንኙነት ከፍተኛ ለውጥ ያመጣ ቢሆንም ኢትዮጵያ ግን በሚፈጠረው የንግድ ግንኙነት የመጠቀም አቅሟ ዝቅተኛ ነው ተባለ። ቻይና አፍሪካ የተሰኘውና በኢትዮጵያ ሲካሄድ ለመጀመሪያ ጊዜ ነው በተባለው ኤክስፖ ላይ እንደሰማ ነው እንደ አውሮፓውያን አቆጣጠር በ2008 የነበረው የኢትዮጵያና የቻይና የንግድ ልውውጥ ከ1.7 ቢሊዮን የአሜሪካን ዶላር የዘለለ አልነበረ። እንደ አውሮፓውያን አቆጣጠር በ2017 ግን የንግድ ልውውጡ ከ5 ቢሊዮን ዶላር በላይ መድረሱ ነው የተነገረው። ይሁንና የንግድ ልውውጡ እድገት ቢያሳይም ቻይና እንደ አውሮፓውያን አቆጣጠር በ2017 ወደ ኢትዮጵያ ያስገባችው 4.8 ቢሊዮን የሚገመት ምርት ሲሆን ኢትዮጵያ ግን በተመሳሳዩ ጊዜ የላከችው ምርት ከ288 ሚሊዮን የአሜሪካን ዶላር እንደማይበልጥ ነው መረጃዎች የሚያሳዩት። በመሆኑም ቻይና አፍሪካ የተሰኘው ኤክስፖ በኢትዮጵያ የሚገኙ ድርጅቶች ከቻይና ድርጅቶች ጋር የግዢ ውል ስምምነት እንዲፈራረሙ እድል የሚከፍትና ከዚህ በኋላም በሚፈጠረው እድል የኢትዮጵያና የቻይና ድርጅቶች የልምድ ልውውጥ እንዲያደርጉ የሚያስችላቸው ነው ተብሏል። ኤክስፖ ከህዳር 24 እስከ 27 2011 ዓ.ም ምረት በአዲስ አበባ ኤግዚቢሽን ማዕከል ለተመልካቾች ክፍት ሆኖ እንደሚቆይም ተገልጿል። ኢትዮጵያ ወደ ነዳጅ ሀብት ምርት ገብታ ተጠቃሚ ለመሆን ከዚህ በኋላ እስከ 3 አመት እንደሚፈጅባት የማዕድን ነዳጅና ተፈጥሮ ሀብት ሚኒስቴር አስታወቀ። በሶማሌ ክልል ኦጋዴን አካባቢ ከ4.7 ትሪሊየን ኪዩቢክ ጫማ በላይ ነዳጅ የተገኘ ቢሆንም አሁንም ያለበት ደረጃ ለምን አይነት አገልግሎት ቢውል እንደሚያዋጣና ለማንና እንዴት መሸጥ እንዳለበት ትልቅ ጥናት በማድረግ ላይ ነን ሲሉ በሚኒስቴር መስሪያ ቤቱ የነዳጅ ፍቃድና አስተዳደር ዳይሬክተር የሆኑት ዶክተር ቀጸላ ታደሰ ተናግረዋል። በተጨማሪም ሌሎች በመቶዎች የሚቆጠሩ ጉድጓዶችና መሰረተ ልማቶች እንደሚያስፈልጉ በመጠቆም ይህም ቢያንስ እስከ 3 አመት እንደሚወስድ ዳይሬክተሩ ተናግረዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል። በተለይ ወደ ውጪ ኤክስፖርት አድርጎ የገቢ የሚገኝበትን አገር ውስጥ ለሀገር ውስጥ ግብአት የሚውልበት ነገር ካለ ለሀገር ውስጥ ፍላጎት የሚውልበትን መንገድ ተጨማሪ ጥናቶች እየተደረጉ ነው። ቀደም እንዳልኩት እነዚህ ሁሉ ጥናቶች እንደተጠናቀቁ ቢያንስ በትንሹ 21 አካባቢ ወደ ልማትና ወደ ምርት የምንገባበት ጊዜ ይሆናል። በአሁኑ ጊዜ ምንም የተሸጠ ነገር የለም። በሀገሪቱ እስካሁን በተደረገው አሰሳ 5 አካባቢዎች ማለትም ሶማሌ ክልል ኦጋዴን፣ ስምጥ ሸለቆ አካባቢ፣ መቀሌ፣ መተማና ጋምቤላ የነዳጅ ጥናት አድራጊ ኩባንያዎች እየሰሩ መሆናቸውንና የተገኙትን የነዳጅ ሀብቶችን ወደ ልማት ለማሸጋገር እየተሞከረ እንደሆነ ጨምረው ጠቅሰዋል። ከዚሁ ጋር በተያያዘ በደቡብ ወሎ ለገሃሪ ወረዳ ታዬ የተባለው የነዳጅ ፍልቅታ ነዳጅ መሆኑ የተረጋገጠ ቢሆንም ጥናት ሲያደርግ የቆየ ኩባንያ አካባቢው ላይ ካለው የጥቁር አለት ንብብርና ከመሬቱ ተፈጥሮ አኳያ ከፍተኛ ገንዘብ የሚጠይቅ በመሆኑ ገንዘብ አጥሮት ማቋረጡም ተገልጿል። በመሆኑም በአሁኑ ወቅት ከሌላ አቅም ካለው ኩባንያ ጋር በመደራደር ላይ ነን ያሉት ዳይሬክተሩ ከስምምነት ላይ ሲደረስ በአካባቢው የሚደረገው የጥናት ስራ እንደሚቀጥል በመጠቆም ነዳጁ በተገኘባቸው አካባቢዎችም ተጨማሪ ጥናት ማድረግና በሌሎች ቦታዎች ላይም ፍለጋው እንደሚቀጥል ተናግረዋል።